ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን አዲስ ፖሊስ የቴሌቪዥን ፕሮግራም ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። ዝግጅቶቹን እየመራው አብሪያችሁ መቆየው ዋና ሳጅን ተዘራ አብሽር ነኝ። ዜናዎቻችንን ቀዳሚ አድርገናል። የቦሌ ክፍለ ከተማ ወረዳ 4 ነዋሪዎች ማከላተን ከመስገንባት ባሻገር ቀልጣፋና ቀጣይነት ያለው አገልግሎት ማግኘት እንደሚፈልጉ ገለጹ። የካራማራ አካባቢ ፖሊስ ጣቢያም አገልግሎቱን ተደራሽ ለማድረግ እየሰራ እንደሚገኝ አስታውቋል። ኮንስታብል ኤርሚያስ ዘውዴ ዝርዝሩን አዘጋጅቶታል። በክፍለ ከተማ ወረዳ 4 በተለምዶች ጂኒያ ተብሎ በሚጠራው አካባቢ በርካታ የመዝናኛና የንግድ ቤቶች መገኛ ስፍራ ከመሆኑ ጋር ተያይዞ የአካባቢውን ጸጥታ አስተማማኝ ለማድረግ የካራማራ አካባቢ ፖሊስ ጣቢያ በማብረሰብ አቀብ ፖሊስ አገልግሎት አማካኝነት ከብረሰው ጋር በጋራ በመሆን በርካታ ተግባራትን በማከናወን ላይ ይገኛል። በዚህም መነሻነት ጥቅምት 4 ቀን 2010 ዓ.ም በወረዳ 4 ቀጠና 13 ደረጃውን የተጠበቀ የማብረሰብ አቀብ ፖሊስ አገልግሎት ማከል በህብረሰቡ ተሳትፎ ገምቶ ያከባቢው ኗሪዎች የወረዳው አማራሮችና የፖሊስ አባላት በተገኙበት ተመርቆ አገልግሎት መስጠት ጀምሯል። በእለቱ በመረቃ ዝግጅቱ ላይ ተገኝተው ንግግር ያደረጉት የወረዳ 4 ዋና ስራ አስፈጻሚ አቶ መኮንን መረሳ ህብረተሰቡ በሰላም ወጥቶ እንዲገባ ያከባቢው ኗሪዎች በጋራ መስራት ይኖርባቸዋል ብለው ለመሰል ግንባታዎች መንግስት ድጋፉን አጠናክሮ እንደሚቀጥል ተናግሯል። የግንባታው ሪፖርት ያቀረቡት የጸጥታ ኮሚቴ ሰብሳቢ 50 አለቃ ተሾመ ወልደ ሰንበት 5 ክፍሎች ያሉት ይማከል ከነዋሪዎችና ከተቋማት በተገኘ ከ189000 ብር በላይ ወጪ ተደርጎ መገንባቱን አስረድተው ማከሉ የቀጠናው ህብረተሰብ ቀላልና ማህበራዊ ዳኝነቶችን በአቅራቢያው እንዲያገኝ የሚያደርግ መሆኑን አስረድተዋል። የክፍለ ከተማው ፖሊስ መምሪያ የማብረሰብ አቀብ ፖሊስ አገልግሎት ዲቪዥን ኃላፊ ኮማንደር ከድር አሊ ግንባታው መጠናቀቁ የመጀመሪያ ምዕራፍ መሆኑን አስረድተው በቀጣይ ህብረተሰቡ ማከሉ የራሱ መሆኑን ተገንዝቦ ያከባቢውን ችግር በጋራ የሚፈታበት ስፍራ ሊሆን ይገባል ብለዋል። ለግንባታው አስተዋጽኦ ላደረጉ ነዋሪዎችና ተቋማት የምስክር ወረቀት ተበርክቶላቸዋል። ያነጋገርናቸው የጣቢያው የማብረሰብ አቀብ ፖሊስ አገልግሎት ማስተባበሪያ ኃላፊ ዋና ሳጅን ተስፋዬ ሸቴ በወረዳ 3 እና 4 ይፈጸሙ የነበሩ ወንጀሎችን አስቀድሞ ለመከላከል ከህብረተሰብ ጋር በርካታ ተግባራትን በጋራ ያከናወኑ እንደሚገኙ አስረድተው በቀጣይም የሚደረገው ክትትልና ድጋፍ ተጠናክሮ እንደሚቀጥል ገልጸዋል። ህብረተሰቡም አሁን ያደረገ ያለውን ተሳትፎ በላቀ ደረጃ ማሳደግ እንደሚገባውም አሳስበዋል። ያከባቢው ነዋሪዎችም ከዚህ በፊት በርካታ ወንጀሎች ይፈጸሙ እንደነበረ ገልጸው ከፖሊስ ጋር በጋራ በሰሩት ስራ ተጨባጭ ለውጥ ሊመጣ መቻሉን አስረድቷል። በቀጣይም የጸጥታ ባለቤት በመሆን አጋርነታቸውን በማሳደግ የተሻለ ውጤት ለማስመዝገብ እንደሚሰሩም ተናግረዋል። በልደታ ክፍለ ከተማ ከሁለት ወረዳዎች ከህገ ወጦች የተሰበሰቡ የሺሻ ማስጨሻ እቃዎች ተወገዱ። ሺሻ ማስጨስ በህግ የሚያስጠይቅ ህገ ወጥ ተግባር መሆኑ ተገልጿል። የሺሻ ማስጨሻ እቃዎቹ በልደታ ክፍለ ከተማ ከወረዳ 2 እና ወረዳ 3 ከሚገኙ ህገ ወጦች ላይ የተሰበሰቡ ሲሆን ጥቅምት 8 ቀን 2010 ዓ.ም ፖሊስና የደንብ ማስከበር ኃላፊዎች በተገኙበት እንዲወገዱ ተደርጓል። የልደታ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዥን ኃላፊ ኮማንደር ረስቱ ታመነ አዲስ ፖሊስ ጋር ባደረጉት ቆይታ እንደገለጹት የነገ ሀገር ተረካቢ ወጣቶችን በሚጎዳ የሺሻ ማስጨስ ህገወጥ ስራ ላይ በተሰማሩ ሰዎች ላይ የሚደረገው ቁጥጥር እንደሚጠናከር ገልጸው በህገወጥ ተግባሩ ላይ የተሰማሩም ሆኑ ተጠቃሚዎቹ ከድርጊታቸው መቆጠብ እንዳለባቸው መልእክታቸውን አስተላልፈዋል። የደንብ ማስከበር ሰራተኛ ወይዘሪት ሃይማኖት በላይ በበኩላቸው ልዩ ልዩ መጥፎ ሱሶች ሰዎችን እንደሚጎዳ አስተውሰው ወጣቶች ከሱስ ርቀው ጊዜያቸውን በመርታማነት ላይ ሊያሳልፉ ይገባል ብለዋል። የዘገበው ዋና ሳጅን ከድር መሐመድ ነው። የቤት ቃናው ተብሎ ወደ መቀሌ ሊላክ የነበረ ካናቢስ እጽ በቁጥጥር ስር ዋለ። ተጠርጣሪዎቹ እቃውን እንዲያደርስላቸው በጠየቁት ሹፌርና በአካባቢው በነበሩ ሰዎች እጅ ከፍንጅ ተይዟል። ዋና ሳጅን አልማዝ አባይነህ ዝርዝሩን አዘጋጅተዋለች። ወንጀሉ የተፈጸመው ጥቅምት 7 ቀን 2010 ዓ.ም ምረት በአዲስ ከተማ ክፍለ ከተማ ወረዳ 8 ልዩ ቦታው አዲስ አበባ ገበያ ማዕከል አካባቢ ነው። ወንጀሉን ፈጽመዋል ብሎ ፖሊስ ምርመራ ያጣራባቸው ሁለት ግለሰቦች ወደ መቀሌ የሚሄድ ተሽከርካሪ ላይ የቤት ዕቃ ነው በማለት ከ4 ኪሎ ግራም በላይ ካናቢስ እጽ ለአሽከርካሪው ባደራ ለመላክ ሲሞክሩ አሽከርካሪው የዕቃው ምንነት ለማረጋገጥ ሲፈትሽ ካናቢስ እጽ መሆኑን በማወቁ ተጠርጣሪዎቹ በሹፌሩና በአካባቢው በነበሩ ሰዎች እንደተያዙ በአዲስ ከተማ ክፍለ ከተማ የልዩ ልዩ ትኩረት የሚሹ ወንጀል ምርመራ ቲም ኃላፊ ምክትል ኢንስፔክተር መለሰ አደባ ገልጸዋል።
ከዚህ ቀደም በዚህ አከባቢ በተመሳሳይ ዘዴ ከ5 ኪሎ ግራም በላይ ካናቢስ ለመላክ የሞከረው ግለሰብ መያዙንና ጉዳዩን በአዲስ ፖሊስ የቴሌቪዥን ፕሮግራም ሽፋን ማግኘቱ ኃላፊው አስተውሰው ድርጊቱ የፈጸመው ሙልጌታ ወላ የተባለው ተከሳሽ ምርመራው ተጠናቆ ጉዳዩን የተመለከተው የፌደራል ከፍተኛ ፍርድ ቤት ለዳታ መደብ 6ኛ ወንጀል ችሎት በጥቅምት 7 ቀን 2010 ዓ.ም ተብሎ ግለሰቡ በ4 ዓመት እስራት እንዲቀጣ የተወሰነበት መሆኑን መከተል ኢንስፔክተር መለሰ ተናግረዋል። አደንዛዥ እጽ አዘዋዋሪዎች የሚፈጽሙትን ህገወጥ ተግባር ለመከላከል ህብረተሰቡ ያደረገ ያለው ጥረት አበረታች መሆኑን ኃላፊው አስረድተው ተግባሩ ሊጠናከር ይገባል በማለት መልእክታቸውን አስተላልፈዋል። በህብረተሰቡ ትብብር የተገነባ የማህበረሰብ አቀፍ ፖሊስ አገልግሎት ማዕከል ተመረቀ። ህብረተሰቡ በጸጥታ ስራ ላይ እያደረገ ያለውን ተሳትፎ አጠናክሮ መቀጠል እንዳለበት መልእክት ተላልፏል። ዘገባው የኮንስታብል ደጀን ውልፋታ ነው። ሳጅን ዳዊት ርገጤ ዝርዝሩን ያቀርባል። ጥቅምት 12 ቀን 2010 ዓ.ም ምረት በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ቀጠና 3 የሃና ማርያም አካባቢ ነዋሪዎች ከ400 ሺህ ብር በላይ በማዋጣት ያስገነቡትን ማዕከል ተመረቀ። በመረቃው ፕሮግራም ላይ ግንባታውን አስመልክቶ የልማት ኮሚቴ ሰብሳቢ አቶ መሐመድ ሐሰን ማዕከሉን ለማስገንባት ህብረተሰቡ የነቃ ተሳትፎ ማድረጉን ካቀረቡት ሪፖርት መረዳት ተችሏል። ተቋሙን ለመገንባት ለማንም ማዕከል የሚሰጥ አይደለም። ተጠቃሚ ራሱ ህብረተሰቡ የሰላሙ ተጠቃሚ ህብረተሰቡ በመሆኑ ይሄን ተቋም ግንባታ ያለበት ህብረተሰቡ እንደሆነ እናምናለን። ይሄም ደግሞ ግንባታ ሲካሄድ በግድም ሳይሆን ያመነ ህብረተሰብ የሰላሙን ጥቅም የሰላሙን ፋይዳ ያመነ ህብረተሰብ ይዘን ስንጓዝ ነው ስኬታማ የሚሆነው። የፖሊስ መምሪያው የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዥን ኃላፊ ኮማንደር አጀመ በጊ ባደረጉት ንግግር የክፍለ ከተማው ነዋሪ የጸጥታ ጉዳይ ይመለከተኛል በሚል መንፈስ በመነሳሳት ከፖሊስ ጎን በመቆም እያደረገ ያለውን የነቃ ተሳትፎ አድንቀዋል። ማዕከል ማስገንባት ብቻ ውጤታማ እንደማያደርግ ኃላፊው ተናግረው ነዋሪው በተራ በመውጣት አካባቢውን በመጠበቅ ወንጀለኞች ላይ ተጽዕኖ ማሳደር እንዳለበት ገልጿል። ህብረተሰቡ በጸጥታ ስራ ላይ እያደረገ ያለውን ተሳትፎ አጠናክሮ መቀጠል እንዳለበት ኮማንደሩ መልእክታቸውን አስተላልፏል። ከዝግጅት ክፍላችን ጋር ቆይታ ያደረጉት የአካባቢው ነዋሪዎች በበኩላቸው ማዕከሉ መገንባቱ ወንጀልን ለመከላከል የራሱ ድርሻ እንዳለው ተናግረው ከፖሊስ ጋር ያላቸውን ትስስር በማጠናከር አብረው እንደሚሰሩ ተናግሯል። በእለቱ ለግንባታ ስራው መሳካት አስተዋጽኦ ላበረከቱ ተቋማትና ግለሰቦች እውቅና ተሰጥቷል። በቤተክርስቲያን ግቢ ውስጥ የሰንበት ትምህርት ቤት በር ገንጥሎ በመግባት ንብረት ሰርቋል ያለውን ግለሰብ ጉዳይ ምርመራ ያጣራ መሆኑን ፖሊስ አስታወቀ። ዘገባው የኮንስታብል ጤናው ፈጠነ ነው። ኮንስታብል ኤርሚያስ ዘውዴ ዝርዝሩን ያቀርባል። ተጠርጣሪው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 14 ክልል በሚገኘው ቅዱስ ጊዮርጊስ ቤተክርስቲያን ቅጥር ግቢ ውስጥ ጥቅምት 2 ቀን 2010 ዓ.ም ምረት ለሊት ባልታወቀ ሰዓት በመግባት የደብሩን ሰንበት ትምህርት ቤት የበር ቁልፍ ገንጥሎ የተለያዩ እደ ጥበባት የካህናት አልባሳትን ልዩ ልዩ የኤሌክትሮኒክስ መሳሪያዎችና ምጽዋተ ሙዳይ ውስጥ የነበረን ገንዘብ ሰርቆ ሲወጣ በደብሩ ካህን እጅ ከፈንጂ ተይዞ ምርመራ ይጣራበት እንደሆነ ባስኮ አከባቢ ፖሊስ ጣቢያ የወንጀል መርማሪ ሆኑት ሳጅን ይደነቅ ገረመው ገልጸዋል። የደብሩ ጻፊ ቄስ ታከለ ግዛቸው የወንጀል ድርጊቱ እንዳሳዘናቸው ተናግረው ተጠርጣሪው ተይዞ ህግ ፊት መቅረቡ እንዳስደሰታቸውም ገልጸዋል። ድርጊቱን ፈጽሟል ተብሎ በተጠረጠረው ግለሰብ ላይ በቂ ማስረጃ በማሰባሰብ የምርመራ መዝገብ መደራጀቱን መርማሪው ተናግረው በቅርብ ቀን ክስ እንደሚመሰረትበት አስታውቀዋል። ጨለማን ተገን በማድረግ የሚፈጸሙ የወንጀል ድርጊቶችን ለመከላከል ተቋማት ጥበቃዎችን ማጠናከር እንዳለባቸው እንዲሁም የጥበቃ ሰራተኞችም ኃላፊነታቸውን በትጋት ሊወጡ እንደሚገባ መርማሪው መልእክታቸውን አስተላልፈዋል።